ሽሮዬ ሽሮ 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 ይታያል ጭሱ። ሽሮ ምድጃ ላይ ይላል ገንፈል ገንፈል። ሽሮ ምድጃ ላይ ይላል ገንፈል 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 ሲል ብሉት። ይኸው እንብላ። ንርፎ ምድጃ ላይ ይላል ገንፈል ገንፈል አይደል ያለው። እኛ ደግሞ ሽሮ ምድጃ ላይ ይላል ገንፈል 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 ሲል እንብላ። ያላህ ግን ዶክ ዶክ የሚለው በጣም ነው እንትን የሚለው። አያችሁት? ማሻላ ተባረክላ። ሽታው የሽሮ የቡና ሽታ አትምጡብኝ። ተመልከቱት። በቃ አሁን በስላለች። ቃሪያችንን ጣል አድርገን ተው ተው እንጂ ሳልጨርሰው ተቋረጠብኝ። ምን ነክቼው እንደሆነ አላውቅም። ወይኔ የሽሮን አምሮታችሁ ነው የማመጣው። እኔ ራሱን እንዴት እንደምወድ ሁሌ ብትበሉት የማይሰለች ምግብ ምን ቢኖር ሽሮ። ወላይ ስጋም ሩዝ ምንም ይሰለቻል። የማይሰለች ምግብ በፍቅር ሽሮ። በቃ ቅልል ያለ ደስ የሚል። እዚች ላይ ቅቤና ቃሪያችሁን ጣል አድርጋችሁ እንብላ ቢልአፍያ።